ሰላም እንዴት ናችሁ? ወደ ቻናላችን ቤተሰቦች እንዴት ቆያችሁ? ዛሬ በዚህ ቪዲዮ በጣም ወሳኝ የሆኑ በብዛት የምንጠቀማቸው የእንግሊዘኛ ቃላቶችን ከነትርጉማቸው እናያለን። ቪዲዮን በጣም እንደምትወዱት እርግጠኛ ነኝ። እስከ መጨረሻው ተከታተሉኝ። ለዚህ ቻናል አዲስ ከሆናችሁም ሰብስክራይብ በማድረግ ተቀላቀሉን። ቪዲዮንም ከወደዳችሁት ላይክ አድርጉ። እነዚህን ስክሪን ላይ የምታዩትን በብዛት እንጠቀማለን። አሁን a bottle of wine እንላለን፣ የቦትል ወይን እንላለን። ደግሞ a bottle of water እንላለን። a bottle of ደግሞ fish sauce እንላለን። fish sauce የሚባለው የአሳ ወጥ ለማለት ነው። ደግሞም a carton of milk እንላለን። a carton of ደግሞ orange juice እንላለን፣ የካርቶን ኦሬንጅ ጁስ እንላለን። ደግሞ a carton of tomato soup እንላለን። ቶማቶ ሶፕ የሚባለው ደግሞ የቲማቲም ሾርባ ለማለት ነው። ስለዚህ የቃላቶችን መገጣጠም በደንብ ማወቅ አለብን። ምግብ ቤት ሄደንም ደግሞ በተለያየ ሱቅ ላይ ነገሮችን ስናዝ እነዚህን አንድ ላይ አገናኝተን መጠቀም አለብን ማለት ነው። ደግሞም a cup of tea, a cup of coffee። አሁን ሻይ ቤት ሄዳችሁ እንደዚህ ማዘዝ ትችላላችሁ። I need a cup of tea ማለት ትችላላችሁ። የአንድ ስኒ ሻይ ፈልጋለሁ ለማለት a cup of ደግሞ ኮፊ ማለት ትችላላችሁ። ቡና ከፈለጋችሁ a piece of cake, a piece of pizza, a piece of pepper ቁራጭ ለማለት ነው። a piece of cake, a piece of pizza, a piece of pepper ብላችሁ እንደዚህ መናገር ትችላላችሁ። a bar of chocolate ማለት ትችላላችሁ። a bar of ሶፉ ማለት ትችላላችሁ። በደንብ ማወቅ አለባችሁ። አሁን a piece of tea ማለት አልችልም፣ ደግሞ a cup of cake ማለት አልችልም። ስለዚህ እንዴት ቃላቶች እንደሚገጣጠሙ ማወቅ አለባችሁ ለይታችሁ። a bar of chocolate, a bar of soap እነዚህ ደግሞ ከቤር ጋር የሚገጣጠሙ ቃላቶች ናቸው። ያኛዎቹ ደግሞ ከካፕ እና ከፒስ ጋር የሚገጣጠሙ ናቸው። በዚህ ፔጅ ላይ ስክሪን ላይ የምታያቸው ደግሞ በጣም ወሳኝ የሆኑ ቨርቦችን ከነ መስተዋድዳቸው ናቸው። with of እና for ጋር የሚሄዱ ናቸው። እነዚህ በጣም የሚስማሙ ናቸው። አሁን agree with ይባላል በብዛት፣ argue with ይባላል፣ begin with ይባላል። እንዲሁም ደግሞ ከኦፍ ጋር የሚጀምሩ ብዙዎች አሉ። approve of፣ bilk out of። ደግሞ ከፎር ጋር የሚጀምሩ አሉ። account for፣ apply for የሚባሉ። እንዲሁም ስክሪን ላይ የምታያቸውን ሙሉ በሙሉ ፓውዝ አድርጋችሁ እናንተ ማየት ትችላላችሁ። እኔ ከሰዓት ጋር ለመሄድ እነሱ ላይ ብዙ ጊዜ አላቃጠለም። ስክሪን ላይ የምታያቸው በጣም የሚገጣጠሙ ናቸው። እንዲሁም ደግሞ በዚህ ፔጅ ላይ የምታያቸውም ከኢን ከኦን እና ከባይ ጋር የሚገጣጠሙ ቨርቦች ናቸው። አሁን ኢን ካሽ ይባላል፣ ኢን አድቫንስ ይባላል። እንዲሁም ደግሞ ከኦን ጋር የሚሄዱ ኦን ሆሊዴይ፣ ኦን ቢዝነስ፣ ኦን ኤ ጆርኒ፣ ኦን ኤ ትሪፕ የሚባሉ ብዙዎች አሉ። ከባይ ጋርም ብዙዎች አሉ ስክሪን ላይ የምታያቸው። በዚህ ፔጅ ላይም ደግሞ verb plus preposition ቅድምም ካየናቸው ጋር በጣም ይመሳሰላሉ። የሚገጣጠሙ ከቱ፣ ከፎር፣ ከፍሮም፣ ከአት እና ከኦን ጋር የሚገጣጠሙ ወሳኝ የሆኑ ቃላቶችን ታገኛላችሁ። talk to አለ፣ listen to አለ። ከፎር ጋር ደግሞ wait for፣ ask for። ከፍሮም ጋር ደግሞ suffer from፣ recover from፣ borrow from የሚባሉ። ከአት ጋርም ደግሞ አሉ smile at፣ stare at የሚባሉ። ከኦን ጋርም ደግሞ agree on። እንዲሁም በጣም ወሳኝ የሆኑትን አስቀምጬላችኋለሁ በዚህ ቪዲዮ ላይ። እንግሊሽ ፎር ቢጊነርስ የተሰኘ የዩቲዩብ ቻናላችን ነው ይሄ። አዲስ ከሆናችሁ ሰብስክራይብ በማድረግ ተቀላቀሉን። ቪዲዮንም ከወደዳችሁት ላይክ አድርጉ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።